ይህ የኦፊን ቡላ ዝግጅታችን ነው። ኦፊን ቡላ ሾው እንግዲህ ከዛሬ ጀምሮ ወደ እናንተ መቅረብ ይጀምራል። ኦፊን ቡላ እንግዲህ ጆርቱ ሾው፣ አርቶ ኦሮሚያ፣ ዋይ ቶርባኒ የተለያዩ ነገሮችን በውስጡ ይዞ የሚገኝ ሾው ነው። ጆርቱ ሾው መዞር ነው ያለው ነገር ፍሪስታይል ነው፣ ነፃ ሆኖ መስራት ነው፣ አንዳንድ ነገሮች ሪያሊቲ ነገሮችን ማሳየት ነው። ነጋ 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 አቲ ማል ጃለታ ጩፍ ጥምቦሞ አፋኝ ጃለታ ጥምቦ አርቲስት ፉኘስ ኑጊዶ አርጋምቲ ፉኘ ባይ አፋኝ ጃለቲ ኮንዶሚኒየም ድረስ እንደ ምን ነው አመልን ቀየር ተደን አከብዮጂ ዳሪዳ